ውድና የተከበራችሁ ወዳጆቼ በየትኛውም የዓለም ክፍል ለምትገኙ ሁሉ ሰላምና ጤና እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ ውድ ወዳጆቼ ለሰው ልጅ ሰላምና ጤና እጅግ ወሳኝ ነው ምክንያቱም ሰላም ካለ ነጻነት አለ ሰላም ካለ ደስታ አለ ሰላም ካለ መረጋጋት አለ እንደዚሁም በተመሳሳይ ጤና ካለ? የአልጋ ቁራኛ አይኖሪም ለዚህ ነው በተደጋጋሚ ሰላምና ጤና የምመኝላችሁ ውድ ወዳጆቼ አሁን እዬላችሁ የቀረብኩት ሪሰ ጉዳይ መጽሐፍ ቅዱስን በጥልቀት ለማወቅና ለማጥናት የሚያስፈልጉ መሪዎችን እነግራችኋለሁ መጽሐፍ ቅዱስን በጥልቀት ለማጥናትና ለማወቅ የሚያስፈልጉ መሪዎች አንድ ነገር መርህ አለው ያንን መሪህ መከተል ውጤታማ ያደርጋል ይህንን አለው ተከታተሉኝ እስከ መጨረሻ ድረት ከተከታተላችሁኝ መሠረታዊ እውቀት ታገኛላችሁ ከዛ በፊት ለመጀመሪያ ጊዜ ወደ ቻና ላይ የመጣችሁ እንግዶቼ እንኳን እንደናመጣችሁ በማለት የቤተሰቤ አባል እንዴት የሆኑ በአክብሮት ጋብዛችኋለሁ እንግዲህ አንድ ክርስቲያን ወይም ደግሞ ማንኛውም ሰው መጽሐፍ ቅዱስን በጥልቀት ለማወቅ ከፈለገ የሚከተሉትን መሠረታዊ ነጥቦች ማወቅ ያስፈልጋል እንግዲህ በመጀመሪያ አንድ ሰው መጽሐፍ ቅዱስን ለማጥናት ከመጽሐፍቶች ውስጥ አንዱን መምረጥ አለበት ለምሳሌ ኦሪዘ ፍጥረት ወይም ኦሪዘ ዳግም ወይም መጻፈሩት። ወይም ደግሞ መጽሐፈ እዝራ ወይም መጽሐፈ ኔሚያ እሱን መምረጥ ያስፈልጋል አንዱን መምረጥ ያስፈልጋል ያንን መጽሐፍ ከመረጥን በኋላ ለመጽሐፉ መግቢያ መግቢያ ልናበጅለት ይገባል ከካነበምን ውስጥ ነው መግቢያውን የምናዘጋጀው መግቢያውን ማዘጋጀት መቻል አለብን ምክንያቱም የመጽፉ ውበት እንዲኖረው ግንዛቤ እንዲያስጨብጠን መግቢያ ሊኖሮ ይገባል ማለት ነው ቀጥሎ ደግሞ ገጸ ባህርያት የመጽፉ ገጸ ባህርያት መጽሐፉ ውስጥ የተጠቀሱት ሰዎች ለምሳሌ ኦሪዞ ፍጥረት ስንመለከት በብዙ ሰዎች የብዙ ሰዎች ገጸ ባህርያት የተጠቀሱበት ነው ከአዳም ጀምሮ ሔዋን ቃየል አቤል እንዲህ እያለ ይዳል ኖህ ያሬድ ማቱሳላ አብርሃም ይስቅ ያይቆብ እንዲህ ያለ ዮሴፍ እንዳለ ይቀጥላል ብዙ ሰዎች ነው እንደውም በዘ ፍጥረት ውስጥ ብዙ ሰዎች አሉ ብዙ ገጸ ባሪያቶች የሚገኙት በወርዘ ፍጥረት ውስጥ ነው ስለዚህ ይሄንን ማጥናት ያስፈልጋል ይህን ማጥናት ለምን ያስፈልጋል የመጽሐፉን መሠረታዊ ሀሳብ ለመረዳት ያስችልናል ማለት ነው ቀጥሎ የት መጽሐፉ የት ተጻፌ የምለውን ማወቅ ያስፈልጋል አምስተኛው ነጥብ መቼ ተጻፌ የሚለውን ደግሞ ማወቅ ያስፈልጋል ስድስተኛው ለምን ተጻፌ የሚለውን ማወቅ ያስፈልገናል ሰባተኛው ውጤት የመጽሐፉ ውጤት የምጠበቀው ውጤት ነው የሚለውን ማወቅ ያስፈልጋል ስምንተኛው በመጻፉ ውስጥ ተደጋጋሚ ቃላት ማጥናት አለብህ ተደጋጋሚ ቃላት ለምንድን ነው ተደጋጋሚ ቃላት ልጠቀሱበት የቻለውን ብለን ማጥናት አለብን መገምገም አለብን ገምገማ ስባል መጽሐፉን ውርቅ ለማድረግ ሳይሆን የምንገመግመው ለማጥናት እውቀት ለማግኘት ጥበብ ለማግኘት ማስተዋል ለማግኘት የእግዚአብሔርን ነገር መለኮታዊ ነገር መለኮታዊ ብርሃን እንዲበራለን የእግዚአብሔርን ሀሳብ የእግዚአብሔርን ልብ የእግዚአብሔርን ሀሳብ አጀንዳውን መልሁ ለማወቅ ማጥናት አለብን ማለት ነው ዘጠነኛው በመጽሐፉ ውስጥ ጎላ ብሎ የምታየው ቃል ምንድን ነው ጎላ ብሎ የምታየው በመጽሐፉ ውስጥ ጎላ ብሎ የምታየው ምንድን ነው የምለውን ማጥናት መቻል አለብን አስረኛው ግቡ ግቡ ምንድን ነው የመጽሐፉ አጠቃላይ ግብ ምንድን ነው ግቡ ግብ ማጠቃለያ መደምደሚያ መደምደም ማከናወን መፈጸም ፊኒሽንግ ይሄንን ማወቅ ያስፈልጋናል አስራ አንደኛው ደግሞ ትርጉም ትርጉሙ ትርጉሙ ከህይወታችን ጋር እያዛመን የመጽሐፉ ትርጉም አጠቃላይ መልእክቱ ትርጉሙ ሀሳቡ ትርጉሙ ይሄንን በሚገባ በጥልቀት ማጥናት ይኖርብናል ማለት ነው እንግዲህ እነዚህን ሁሉ ካደረግን በኋላ መጽሐፍ የምናጥናውን መጽሐፍ ከመረጥን በኋላ መግቢያ ካደረግነት በኋላ ገጸ ባህርያት የመጽሐፍቱን ገጸ ባህርያትን ካወቅን በኋላ የትና መቼ ለምን ውጤት ከተረዳን በኋላ ተደጋጋሚ ቃላትንም ካወቅን በኋላ ጎላ ብሎ የምታየውን የመጽሐፉን ቃል በሚገባ ከተረዳን በኋላ ግቡን ካወቅን በኋላ ትርጉሙን ካወቅን በኋላ በዛሬው ዘመን መጨረሻው አስራ ሁለተኛ ከህይወታችን ጋር ማዛመድ አለብን ከክርስቲያናዊ ሕይወታችን ጋር ማዛመድ መጽሐፍ ቅዱስ ከሁለት ሺህ ዓመታት በፊት ነው ሙሉ በሙሉ ተጽፎ ያበቃው ስለዚህ ከሁለት ሺህ ዓመታት በፊት ተጽፎ ያበቃው መጽሐፍ ዛሬ ለእኔ ምን ይጠቅመኛል ከዚህ ምን ይማራለሁ ለህይወቴ ምን ይጠቅመኛል ለክርስቲያናዊ ህይወቴ ምን ይጠቅመኛል የምለውን ከህይወታችን ጋር ማዛመድ አለብን የአጠናውት መጽሐፍ ምንድን ነው መልክቱ ተስፋ ነው የሰጠኝ መመሪያ ነው የሰጠኝ ወይም ትእዛዝ ነው የሰጠኝ ወይስ ማስጠንቀቃን ነው የሰጠኝ ምንድን ነው ብለን በሚገባ መፈተሽ ይኖርብናል ማለት ነው ይህን ሁሉ ካደርን በኋላ ከህይወታችን ጋር ማዛመድ ካልቻን መጽሐፉን እንዳጠናን አይቆጠርም ስለዚህ ከፍተኛ ጥንቃቄ ያስፈልጋል ማለት ነው እነዚህን እንግዲህ አስር ነጥቦችን በትክክል ማወቅ መጽሐፍ ቅዱስን በጥልቀት ለማንበብ ለማጥናትና ለማሰላሰል ለወሰኔ አማኝ ክርስቲያን በከፍተኛ ሁኔታ ስለምረዳ ይህንን መሪህ መከተል ውጤታማ ፍሬያማና ስኬታማ ክርስታን እንደሚያደርግ ላረጋግጥላችሁ እወዳለሁ ይህንን መልእክት ለሌሎችም ሼር አድርጉላቸው ለብዙዎች እንዲደርስ ላይክ አድርጉ መጽሐፍ ቅዱስን ማጥናት ያስፈልጋል የዋንድስ ራእይን ማጥናት ያስፈልጋል ትንቢት ዝቅልን ማጥናት ያስፈልጋል መፍራት አያስፈልግም ማጥናት ያስፈልጋል በምንፈልገው ቋንቋ መጽሐፍ ቅዱስ ቀርቦልናል በኦሮምኛ በአማርኛ በትግረኛ በልዩ ልዩ ቋንቋዎቹ ሁሉ አሌልን ማለት ነው ስለዚህ ማጥናት አለብን ስናጥና መጽሐፍ ቅዱስ የእግዚአብሔር ቃል ነው ብሌን ማመን መቻል አለብን ይህን ካደረግ ውጤታማ ፍሬያማና ስኬታማ ክርስቲያን መሆን እንችላለን ማለት ነው እስከ መጨረሻው ድረስ ተከታተላችሁም አመሰግናለሁ